በረዶ ላድርግበት? በረዶ ይበቃል አንዴ ግን መጽሔቱን አሳይተሽዋል እንዴ? እንዴ እንዲፈጠር አልፈለኩም ነበር ኮሬ። መጀመሪያ እኔ ለመጠየቅ አላሰብሽም ነበር? ትዝ ይልሃል 100 ጊዜ ጠይቄያለሁ አስጠንቅቄያለሁ ግን በሚገርም ሁኔታ እሷ ማለለች ጭራሽ አልሰማኸኝም። አንቺ ቆይ ግን እስካሁን ድረስ እያወራሽ ነበር ማለት ነው እንዴ? እስኪ ንገሪኝ፣ ያው ሁሉ ጥያቄ ስለዚህ ነበር ማለት ነው? ፈሪያና እኔ ፈሪያና እኔ ፈሪያና አንተ ሁለታችንንም ነው የሸወዳችሁ። ብራቮ አንዴ ውጪ ኮራይ፣ አንዴ ውጪልኝ። ይሄ እንዲሆን አልፈለኩም፣ ግን አንተ ያደረግከው ነገር የኔ ኃላፊነት አይደለም።